ለምንድን ነው ምናገባ? ያገባን ለማግባት ሐሳብ ያለን ለማግባት መንገድ ላይ ያለን እንዲሁም ደግሞ ቀድመን ትዳር ውስጥ የገባን ሰዎች አስበነው እናቀለን ለምንድን ነው ማገባው? ለምንድን ነው ሲያገባሁት? ብለን አስበነው እናቀለን። ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ በዚህ ሐሳብ ላይ አጠራርገን እንወያያለን። ምንድነው ለምንድን ነው ማገባው? እንዲሁም ደግሞ ለምንድን ነው ያገባሁት? ምናልባት ትዳር ውስጥ ልክ ስንገባ ለምንድን ነው ማገባው ብለን ራሳችንን ጠይቀን ምናገባበት ምክንያት አውቀን ለዛ ዝግጅት ያላደረግን አሁን ለምንድን ነው ያገባሁት ብለን ወደኋላ መለስ ብለን እንዳዲስ ይሄን ጉዳይ ቼክ እናደርጋለን። ለማግባት ዝግጅት ላይ የሆነንና ወደፊትም ለማግባት እቅድ ያለን ያው ማግባታችን የማይቀር ደግሞ እህትና ወንድሞች ማግባት ምንድነው ከሚለው ጀምሮ ኃላፊነቱ ምንድነው እስከሚለው ድረስ እንሄዳለን ማለት ነው። ምክንያቱም በትክክል የሚያገባበትን ምክንያት ያወቀ ሰው ያገባበትን ሪዝን የተረዳ ሰው የትዳርን ፋይዳና የትዳርን አያያዝ ለማወቅም ይጠራል። ዋናው ፖይንት ያ ነው። ሰዎች ለብዙ ምክንያት ያገባሉ። ዘራቸውን ለመቀጠል ያገባሉ። ስለወደዱ ስለተዋደዱ ፍቅር ስለያዛቸው በትዳር ለመጣመር ያገባሉ። እንደ ሙስሊም ደግሞ ኢማናችንን ለማሟላት አላህ የሚወደውና ያዘዘን ነገር ስለሆነ ለካህራም ለመራቅ ኢማናችንን ለማሟላት እናገባለን ማለት ነው። ከነዚህ ሁሉ ምክንያቶች ያንተ ወይም ያንቺ ምክንያት አንድ ሊሆን ይችላል። ምናልባት ዋናው ነገር ለማግባት ያቀርንበት ነገር ሳይሆን እማገባው ለምንድን ነው የሚለው ነገር ማወቅ የምናገባበትን ሪዝን ካወቀን በኋላ ምን አይነት ቤተሰብ ነው እንዲኖረኝ ፈልገው ወደሚለው እንሄዳለን ማለት ነው። ለምን እንደሚያገባ ያወቀ ሰው ለምን እንደሚያገባ የተረዳ ሰው ከዛ በኋላ ቀጣይ ጥያቄ የሚሆነው ምንድነው ለራሱ የሚጠይቀው ምን አይነት ቤተሰብ ነው እንዲኖረኝ ፈልገው? ምን አይነት ቤተሰብ ነው መመሰረተው? ምን አይነት ልጆች ነው ማሳደገው? ምን አይነት ትዳር ነው የሚኖረኝ የሚለው ነገር ለራሱ ይጠይቃል ማለት ነው። ስለዚህ እነዚህ ሁለት ነገሮች ያዙልኝ። ያገባችሁን ከዚህ በፊት ጥያቄ ሳትጠይቁ ያገባችሁን አሁንም ለማግባት ዝግጅት ላይ ያላችሁ ሁለቱም ነገሮች በጣም ትኩረት ሰጥታችሁ እንድታስቡበት ይፈልጋለሁ። የመጀመሪያው ቀደም እንዳልኳችሁ ለምንድን ነው ማገባው የሚለው ነገር ለራሳችሁ መልስ ካገኛችሁ በኋላ ዋናው ነው ወሳኙ ጥያቄ ግን ትዳር ምንድነው? ምን አይነት ቤተሰብ ነው እንዲኖር የምፈልገው? ምን አይነት ቤተሰብ ነው መመስረት የምፈልገው? ምን አይነት ትዳር ነው እንዲኖር የምፈልገው የሚለውን ነገር በእርግጠኝነት ለራሳችን መልስ መስጠትና የራሳችንን ስዕል የራሳችንን ኢሜጅ ውስጣችን ላይ ማኖር አለብን። ለምን? ማንኛውም ሰው የፈለገውን ያሰበውንና የተመኘውን ስለሚያገኝ ማለት ነው። በትዳራችንም ላይ እንደዚህ ውስጣችን ላይ ቀረጽነውን ያሰብንበትን የተመኘነውን የፈለግነውን ነገር አላህ ይሰጠናል እናገኛለን ማናችንም ማለት ነው። የጠየቅነው ነገር ስለሚሰጠን የጠየቅነውን ነገር ለማግኘት ደግሞ ምን ጠይቀውን ነገር በግልጽ ማወቅ አለብን። ምን ጠይቀውን ነገር በግልጽ ማስቀመጥ አለብን። ስለምን ጠይቀው ነገር በቂ ዕውቀት ለራሳችን ሊኖረን ይገባል። ከመጠየቃችን በፊት ምን አይነት ቤተሰብ ነው መመስረት ምፈልገው የሚለውን ጥያቄ ለራሳችን ስንጠይቅ ምን ነገሮች ናቸው ደስታችን የሚመጡት? ምን አይነት ባል ነው ምፈልገው? ምን አይነት ሚስት ነው ምፈልገው የሚለው ነገር ውስጣችን ላይ ይመጣል ማለት ነው። ስለዚህ ምን አይነት ባል ምን አይነት ሚስት እንደምንፈልግ ግልጽ ያለ እይታ ይኖረናል ለራሳችን። ሁለተኛው ደግሞ ምን ኃላፊነት አለብኝ? ምን አይነት ቤተሰብ ነው ምፈልገው? ከዛ ምን አይነት ባል ነው ምን አይነት ሚስት ነው ምፈልገው? ምን ፈልጋትን ሚስት ምን ፈልገውን ባል ካወቅን በኋላ ደግሞ ኃላፊነታችን ምንድነው? የእንደ ሚስት የሚስት ኃላፊነት ምንድነው? እንደ ባል የወንድ ኃላፊነት የባል ኃላፊነት ምንድነው የሚለው ነገር ላይ በደንብ ማሰብ እንጀምራለን ማለት ነው። ያንን ነገር ደግሞ ካሰብን በኋላ ትዳር ውስጥ ከገባው በኋላ ትዳርን ከያዝኩኝ በኋላ ለዚህ ለምፈልገው ቤተሰብ ለማስበው ቤተሰብ ወደፊት ለሚኖረኝ ቤተሰብ ከምትመጣው ሴት ከሚመጣው ወንድ ምን ይጠብቀኛል? ምን አይነት ነገር ነው የሚጠብቀኝ? ምን አይነት ነገር ነው የምጠብቀው የሚለውን ነገርም ደግሞ እንደዛው ግልጽ አድርጎ ለውስጣችን መንገር አለብን። እነዚህን ሁሉ ነገሮች ካደረግን በኋላ ግን ዋናውና ወሳኙ ለምንድን ነው ማገባው የሚለውን ጥያቄ፣ ምን አይነት ቤተሰብ ነው መመሰረተው የሚለውን ጥያቄ ለነዚህ ሁሉ
ለራሳችን ጥያቄ ስንጠይቅና ለነዚህ ነገሮች ትክክለኛውን መልስ ስናገኝ አንድ የምናደርገው እና ማድረግ ያለብን ዋናው ነገር ራሳችንን እንሰራለን። ራሳችን ላይ እንሰራለን። ትልቁ ነው ወሳኙ ነገር ስለሚመጣው ሰው ማሰብ ምን አይነት ሰው ይገጥመኝ ይሆን ብሎ ከመጨነቁም እንደዚህ አይነት ቤተሰብ ነው እንዲኖር የሚፈልገው ካልንም በኋላ ከነዚህ ሁሉ በላይ ግን የሚያስፈልግ አንድ ወሳኝ መሰረታዊ ነገር አለ። ያ መሰረታዊ ነገር ምንድነው? ራሳችንን መስራት። ሁሌም ስለ ትዳር ስናስብ ለምን እንደምናገባ ስናቅ ቤተሰብ ምን አይነት እንዲኖረን እንደምንፈልግ ስናስብና ህልም ስናስቀምጥ ራሳችንን መስራት እንዳለብን ጥሩ ሚስት ለመሆን ጥሩ ባል መፈልግ ከሆነ ጥሩ ሚስት መሆን አለብን። ጥሩ ሚስት መፈልግ ከሆነ ደግሞ ጥሩ ባል መሆን አለብን። ስለዚህ ጥሩ ሚስት ምንድናት ብለን እንደምናስቀምጠው ደግሞ ጥሩ ባል ምንድነው ብለን ራሳችን ላይ ያ ጥሩ ባል ያሟላቸው የሚገባው ኳሊቲ እኔ ጋር አለ ወይ? ጥሩ ሚስት ልታሟላቸው የምትገባው ማንነትና ኳሊቲ እኔ ጋር አለ ወይ ብለን ራሳችንን ጠይቀን ከምንም በላይ ራሳችንን መስራት አለብን። ራሳችን ላይ መስራት አለብን። በመኞት እንደዚህ አይነት ሰው ነው ፈልገው እንዲኖፈልገው እንደዚህ አይነት ቤተሰብ ነው ፈልገው ያ ጥሩ ነገር ነው ቪዥናችንን ክሊር ያደርግልናል። ከዛ በኋላ ለዛስ ለሚሰጥሽ ሰው ምትገቢ ሴት ነሽ ወይ? ኦኬ እኔ ለምፈልጋት አይነት ሚስት እንደዚህ ለሳልኳት ለተመኘኋት እንደዚህ አይነት ለተፈልኩት ቤተሰብ የምትሆነዋን ሚስት እኔ ሊሰጠኝ እገባለሁ ወይ? እኔ በትክክል እንደዚህ አይነት ዋሴት ምትገባኝ ወንድ ነው ወይ? እኔ በነኝ ወይ? እኔ በትክክል እንደዚህ አይነቱ ባል የሚገባኝ ሴት ነኝ ወይ ብለን ለምን እንደምናገባ ካወቀንና ከተረዳን በኋላ እኛ ደግሞ ለሚገባን ሰው ለምንፈልገው ቤተሰብ የምንገባ ነን ወይ ብለን ራሳችንን ጠይቀን ራሳችን ላይ በጣም መስራት አለብን። ማስወገድ ያሉብን መጥፎ ባህሪዎች ካሉ እነዛን በማስወገድ ማናቃቸው ነገሮች ካሉ ስለዳር በማወቅ እንዲሁም ደግሞ ያ ሰው እንዲሆንልን ምንፈልገውን ነገር ሰዎች ለኛ እንዲያደርጉ ሰዎች ለኛ እንዲሆኑ ምንፈልገውን ነገር እነዛም ሰዎች ከኛ እንደሚፈልጉ ከኛ እንደሚጠብቁ በማወቅ እኛም ለዛ ነገር ዝግጁ መሆን ለመስጠት ለመቀበል ብቻ ሳይሆን ለመስጠት። ትዳር ውስጥ ግንኙነት ውስጥ ሁሌም ራስን ነው እንጂ መስራት የሚቻለው ተቃራኒውን ሰው መስራት አይቻልም። ባሌን እኔ እንደምፈልገው ቅርጽ ማውጣት እንደ ሸክላ መስራት አልችልም። እንደ ብርጭቆ ቅርጽ ማውጣት አልችልም። እኔ ግን ራሴን ግን ጥሩ ሚስት ለመሆን ጥሩ ባል ለመሆን ራሴን መስራት እችላለሁ። ራሴን አፕዴት ማድረግ እችላለሁ። ራሴን የተሻለ ባል የተሻለ ሚስት ለማድረግ ራሴ ላይ መስራት እችላለሁ። እኛ ሁሌም ራሳችን ላይ በሰራን ቁጥር እኛ ሁሌም ለሚፈልገው ነገር የተገባን የምንመጥን በሆነን ቁጥር ወደኛ የሚመጡት ነገሮች አላህም ወደኛ የሚልካቸው ነገሮች ወደኛ የሚያቀርባቸው ሰዎች ከኛ ጋር የሚመጡን ይሆናሉ። አሊያም ደግሞ እኛ እነሱን መስራት ባንችል እንኳን እነሱ በእኛ ውስጥ ይሰራሉ። እኛን በማየት እኛን በመረዳት እኛን በመከተል ከኛ ጋር በመዋሃድ የኛ መንፈስ የኛ ባህሪ የኛ ማንነት እነሱ ጋር ይጋባል። ስለዚህ ሁሌም ሰው እንዲሆንልኝ ይፈልጋሉ። እንደዚህ አይነት ሰው ነው ማግኘት የምፈልገው፣ እንደዚህ አይነት ሰው ነው እንደዚህ አይነት ቤተሰብ ነው እንዲኖረኝ ይፈልጋው፣ ማገባው ለዚህ ምክንያት ነው፣ ማገባው ለዚህ ፐርፐዝ ነው እንላለን። ነገር ግን በትክክል ለዚህ ምክንያት ለዚህ ፐርፐዝ ለዚህ ትዳር የምመጥን ሰው ነኝ ወይ ብለን አንልም። እና ምንፈልገውን ባል ለማግኘት ምንፈልገውን ቤተሰብ ለመመስረት የትዳር ለምን የምናገባበትን አላማ ለማሳካት መጀመሪያኛ ራሳችንን መስራት ራሳችን ላይ መስራት ራሳችንን በደንብ አፕዴት ማድረግ እና ለምንፈልገው ሰው ለሚመጣው ሰው ለተመኘነው ሰው የምንመጥን ሆነን መቀመጥና መዘጋጀት መቻል አለብን ማለት ነው። እንሰዎችን አንሰራቸውም፣ እኛ ግን እንሰራለን። እኛን ምንሰራው ለምንድነው? እራሳችን መስራት ስለምንችል። ሰዎች ግን እኛ እንደምንፈልገው እኛ እንደምንመኘው ሊሆኑልን አይችሉም። በእኛ ውስጥ ግን እኛ መስታወት ልንሆናቸው እንደምንፈልገው ልናደርጋቸው ስለምንችል ያገባንም እናገባ ዝግጅት ላይ ያለንም ለምንድን ያገባሁት በትክክል ያገባሁበትን አላማ አሳክቻለሁ ወይ? ጥሩ ቤተሰብ ለመመስረት ከሆነ ጥሩ ቤተሰብ መስርቻለሁ ወይ? ጥሩ ልጆች ለማፍራት ከሆነ ጥሩ ልጆችን አፍርቻለሁ? ኢማኔን ለመሙላት ከሆነ በእውነት እንደው በማግባቴ ኢማኔ ሞልቷል ወይ? ባል የሚመሰክርልኝ ሚስቴ የምትመሰክርልኝ ባል ሆኛለሁ ወይ ብለን ወደኋላ ተመልሰን አሁንም መስራት እንችላለን። አሁንም ራሳችንን ማነጽ ራሳችንን ማብቃት እንችላለን። ዝግጅት ላይ ያለን ግን ሰዓቱ ትክክለኛው ታይም አሁን ስለሆነ ቆም ብለን አገባለሁ ሳይሆን ለምንድን ነው የማገባው? ምን አይነት ቤተሰብ ነው የምፈልገው? እኔ ስለምፈልገውና ለምገባበት ለትዳሬ ምክንያት ትክክለኛው ሰው ነኝ ብለን
ራሳችን ላይ መስራት አለብን የሚለውን ሐሳብ ለማስተላለፍ ነው። የዛሬ ፕሮግራም ይሄን ይመስል ነበር። ቀጣይ በሌላ ፕሮግራም እንገናኛለን። ይሄን ፕሮግራም ሼር አድርጉት ለብዙ ህዝቦቻችን ወንድሞቻችን ሊጠቅም ስለሚችል። እስካሁን አብራችሁ ለነበራችሁ በጣም አመሰግናለሁ። ሼር ያደረጋችሁ ቻናሉ ትንሽ ስለተቀዛቀዘ ረጅም ጊዜ ስለጠፋሁበት እንድታነቃቁት ኮሜንት ደግሞ እንድትጽፉልኝ ባክብሮት ጠይቃለሁ። በግል ተናግሩ የምትፈልጉ ዲስክሪፕሽን ላይ ከታች ስልክ ቁጥር ያለ ቴሌግራም ላይ ገብታችሁ በዛ ስልክ ቁጥር በሚገኘው ቴሌግራም ገብታችሁ ልታዋሩኝ ትችላላችሁ። እንዲሁም ደግሞ ሀውለት ኮሌክሽን ቤተል ተቋማት ዝቅ ብሎ ኤጂኤም ላይ ሀውለት ጋር ብላችሁ አንደኛ ፎቅ 113ን መታችሁ እንድትጎበኙ ባክብሮት ጠይቃለሁኝ። ለአረፋ በጣም ቆንጆ አባዮችና የተለያዩ ቦርሳዎች፣ ጫማዎች፣ አልባሳቶችን ስላስገባን መታችሁ ጎብኙን። ቤተሰቦች አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።